እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለዓለም አዳኝ ለገና በዓል በሰላም አደረሳችሁ። በጣም ደስ የሚለው ነገር የተዋህዶ ልጆች በተለይ ለክርስቶስ የሚደረገውን በሙሉ ጾም፣ ጸሎት፣ ስግደት እያንዳንዱን ነገር አድርጋችሁ አብዛኛዎቻችሁ እዚህ ደረጃ መድረሳችሁ ደስ ይላል። አንዳንድ ደግሞ በቆረጣ የሚገቡ ሰዎች አሉ። ጾሙን ዘለል ላርገው አሳማቸውን ምናቸውን እየበላሉ ክርስቶስ የኔ ነው እያሉ ፉን ፉን ሲሉ እማያቸው ሰዎች አሉ። እና ይሄ የተዋህዶ የክርስቶስ ልደት ነው። ግልጽ እና ግልጽ አድርጌ የምናገረው የተዋህዶ የክርስቶስ ልደት ነው። ከቅድስት ድንግል ማርያም የተወለደው